مبدو مدنكو منامنكو على فيتاتو لايستو كباتو اين اغرهم يا باشا كرات مي بالغا يا امرب سيو يا امرب حال سيو نميلو اندي زاري فوا يلتير نو كاليل كبستقر كترو كاليل كبستقر ما ام بقوم طوال نميل خلاصو نو وين استامرو الكواچو كذا امسغنالو يالا ادا ምን አይነቱ ነው ምናምን ብላ አጉል አስተያየት ያይኛል ቆርቆሮ ነው ያለ አዎ ማለስ ግን ምን ለምድ ምን አለ በጣም ይነገር ኖርማል ከመሆኑ የተነሳው ጫ ጋር ይሄ ወዳለው እንደ ጓደኝነት ወዳለው ክብሩ አልፎ እንደ ፍቅር ጓደኛ ወዳለው ለማለት ማስረዳት ይከብዳል በዚህ ሰዓት እነሱ ጋር ቃሉን ለመጠቀም እቸገራለሁ አንዳንድ ጊዜ ማለት ሌላ ነገር ሊያስቡ ይችላሉ ይሁን በእንግሊዘኛ ግራ ይገባል በእንግሊዘኛ ኢቭን በእንግሊዘኛውም እንደውም ወዳለው ይቀለኛል አፈቅራለሁ አይደለም ኦቪስ ግን በጣም ነው ወድህኮ በጣም ነው ላንተ ያለኛ መልካከት ምናምን ብዬ እነግራለሁ ጥሩነት መካሪነት ግን ከተገባባው ሰው ጋር ነው እሺ ተነስተልን ወዲ አበብዳት ዩቲዩብ ቻናል ተከታታዮቻችን እንደምሰነበታችሁ ዛሬ ደግሞ ከጓደኞቼ ጋር መገኘው ሄኖም ሬስቶራንት ነው ካሳንቺስ የመንግስቱ ስፖንሰራችን ተባባሪያችን ነው ቀድመና መሰግናለን እንዴት ናችሁ ሰላም ወደ ምስጋናው ገባው አይደል ቀጥ አይልክ ነው እናንተም ለሄኖም ሬስቶራንት እንግዳ ስለሆናችሁ እንዴት አያያችሁት ቤት በጣም የሚያምረው ስቴቲክሱ በጣም ደስ ይላል ቆንጆ ነው አይደል አዎ ቀለል ያለ ደስ ይላል ያው ዛሬ መወያያ ራሳችን ምንድነው በተለይ በጣም ነው የሚፈልገው አይነት ራስ ነው ቀድመንም ስለአወራን ማለት ነው ስለ ፍቅር ፍቅር ሲባል ያው ሰሞኑን ከተጣ እንዴት ነው ወደዛ ልጅ አይደለ ወደ አንዱ ፍቅር ብቻ ወደ ጾታዊ ፍቅር ግን ፍቅር ሲባል ፍቅርን ለሁሉም ሰው ጾታ ሳንድ ላይ ሰው ለሆነ እንስሳም ለእንስሳም ጭምር ፍቅር ያስፈልጋል እኮ በሚያሳዝን ሁኔታ በመኪና አደጋ ሞተችብኝ እንጂ ውሻ ነበረች ከሱ በላይ ነው ሞዳት ለእንስሳም ልክ ነው አዎ አይ አስገድም እኮ ምክንያቱ ለመሰለች መቼም ሰው እንስሳም ማወዳደር ባንችልም ከሰው በላይ ግን ፍቅርን የሚሰጡ በተለይ ውሻ ታማኝ ነው ይባላል እና ኢቨን እኔ ድመት ሞዳለሁ ሞዳት ድመት እንዳንተ ሞታብኛለች ውሻ ሞዳለሁ እና አሪፍ ነው አየህ ጀመረው ስለዚህ በዛ ዙሪያ ነው ዛሬ በደንብ በነገራችን ላይ ሻይ ተጋብዘናል ሻይ የጠጣን እናውራ እስቲ ጋብዙ እንጂ ጓደኛን እንደው ቀድም ያለ ራስ ይሄ ፍቅር ማለት እኮ የሚጀምረው እኮ ከዚህ እኮ ተናገረኩ ወልሰማው ስለዚህ ከውሻው ስለሚያስበልጥ ስለማያስበልጥ አውርቲ ተናገረኝ ቦታው አይ እና ሐሳብ ይያልከ ያለው ቴዲ አንተ ምንድነው እኔ በእውነቱ ፍቅር ለማንም ሳይዳላ እግዚአብሔር የሰጠን የማይከፈልበት ነገር ነው የመጀመሪያው ነገር እግዚአብሔር ፍቅር ነው እኔ በዚህ አምናለሁ ስለዚህ እኔ እንደውም ፍቅር በጣም በመስጠት ነው የምታወቀው እንግዲህ ይመስለኛል ጓደኞቼም ወዳጆቼም ዘመዶቼም ይሄን ሊመሰክሩልኝ ይችላሉ ያስባል ፍቅር ለሰው ልጅ መሰጠት መቻል አለበት አያይዘን ከፍቅር ጋር ደግሞ ማውራት ምን እንችለው ነገር ወደ ዋና ፖይንት ስመጣ እሺ ቴንክ ዩ ማድነቅ መደናነቅ መቻል አለብን ማድነቁም ደግሞ እንደዚሁ ከመስጋና ጋር መሄድ መቻል አለበት ምክንያቱም ፍቅር ሲኖር ማድነቅ ይኖራል ማድነቅ ሲኖር ደግሞ መስጋና ይኖራል እነዚህ ነገሮች አንድ ላይ አጠቃለን ምንድነው ኔጌቲቭ ነገሩ ምንድነው ፖዚቲቭ ነገሩ የሚለውን ነገር እንድናይ ነው የሚፈልገው ምክንያቱም እኔ አልሰስጥም እንደውነቱ ከሆነ ምክንያቱም ሰው ፍቅር ሲባል ጾታዊ ፍቅር ወይም ቤተሰባዊ ፍቅር ለእናት የምትሰጠው ፍቅር አለ ለአባት የምትሰጠው ፍቅር አለ ኢቭን አንዳንድ ሰዎች ለእናትና ለአባት የሚሰጡት ፍቅርን እንኳን ያበላልጡታል ይለያያል ሁሉ ያም ሁሉ አንድ ሁሉ ጋር ነው ስለልኳል እንዴ ይለያያል አረ አብዛኛው ሰው ለእናት ነው ምናልባት ይመስለኛል ያው እናት ከመጀመሪያ ጀምሮ ከልጅ ጋር ያላት አታችመንት ከርግዝናው ጊዜ ጀምሮ ያለውን ፕሮሰስ ከማሰብ ይመስለኛል ግን ያባት አስተዋጽኦም ገደል ማለት ነው አይ ቲንክ ምን ላይ ይመስለኛል አሁን እኔ ለምሳሌ እኔ ብትወስደኝ እናትና ወንድሜ ጋር ነው የምኖረው አብሬ ግን እሺ ከሁለቱ ብትለኛው ወንድሜ ነው በጣም የምወደው ከእናቱ አስበልጦ ከእናቱ አስበልጆ ወንድሜ ነው የምወደው የምርህን ነው ይቅርታና እናት በህይወት አለች አዎ ወንድምህም አለ አብረን
እናቴ ትቀየመኛለች ብላ ታስብ እንዴ? እንዴም ለበይፋስት እናገር ፊቷን እንደሚያወሩ እንዴ? ፊቷን ትላታለ ለእናቴ? እንትን አይደለም ለሱ። አይ በቃ አስተዳደግ ላይ እኮ ያለ ህግ ምን ይነታል? እንዴ ነው ሳይ ቲንክ የሆነ የምትቀራረብበት እንትን ይመስለኛል። የምትቀራረብበትም ይለያያል እኮ። አዎ በርግጥ ጓደኛ ከታስበልጣለ አይደል? አዎ ከጓደኛ ጓደኛ ታስበልጣለ፣ ግን የመጀመሪያ የምትቀርብበት ሁኔታ ነው። እኔ አሁን ከጓደኛ ጓደኛ ማስበልጥበት ምክንያት እንደሚያደርጉልህ ፌቨር እንዳላቸው አስተሳሰባዊ ሁኔታ ነው እንጂ ፍቅር ሲሰጣቸው ግን እኩል ነው። ምክንያቱም ጓደኞቼ ሲሆኑ መጀመሪያ አፍቅሬያቸው ወድጃቸው ነው። እኔ ቃሉን ራሱ ነው መውደድ ነው የሚባለው፣ እንዴት ፍቅር ትላለህ ይባላል። ቃሉ ዲፊኒሽን ራሱ ፍቅር ሲባል ብዙ የሚገናኘው ጾታዊ ፍቅር ጋር ብቻ ነው የሚሄደው። ከወሲባዊ ፍቅር ጋር የሚገናኘው ሰው የሚያገናኘው በጣም ያው መቼም ጓደኛ አንተ ነስተህ እኔ እንኳን ተናፈቀሃለሁ አትለውም። በርግጥ ያልተለመደም ትንሽ የአማርኛ ችግር ዊርድ ነው ቃሉ። በእንግሊዝኛ አሁን ጓደኛሞች ቤተሰባዎች አይ ላቭ ዩ ይባላሉ ይባባላል። ቸርስ አይባልም ማለት ሻይ ማረ ምን አልከኝ? ውጭ ሀገር አይተ ከሆነ ኢቭን ውጭ ሀገር ብቻ አይደለም ከጓደኛ ጋር ስታወራ ራሱ እኮ አይ ላይክ ዩ አይደለም የምትለው፣ እወዳለሁ ለማለት በእንግሊዝኛ ራሱ አይ ላቭ ዩ ነው የምትለው። የአማርኛው ወንድ ጓደኛ ጋር ነው አሁን ልክ አሁን ወዳለ ያልኩህን ነገር ጓደኛ ጋር አታውቅ ይባላል። ግን አይ ቲንክ አይ ላቭ ዩ ትባባላለህ። ምን መሰለህ ባባኛ እወድሃለሁ ነው እንጂ አፈቅርሃለሁ ብትል የሆነ በጣም ከባድ ቋንቋ ይመስለኛል። በጣም በሚገርም ሁኔታ አፈቅርሃለሁ አይደለም እወድሃለሁ ስትል ራሱ የሚጨንቃቸው ሰዎች አሉ። ይሄ ተገቢ ነው ወይ? ይሄ እኮ የኛ ሐሳቤ ነው። ምን ችግር አለው? እኔ ምን ችግር አለው ብለው ከሚከራከሩ ሰዎች መሀል አንዱ እንትን ይመስለኛል። ከባህል አንጻር ስንወስደው ምንድነው ባህል? ባህላችን ፍቅር አይወድም መውደድ አይወድም? ኖ ኖ ኖ ይወዳል እኮ። ግን እኛ ሀገር ጋር ስትመጣ ወንድ ልጅ እወድሃለሁ ብትለው ወይም ደግሞ የሆነ ቦታ እንደዚህ ቁጭ ላይ የሆነ ሰው የሆነ በጣም አውትፊቱ የሚያምር ሰው ካየ ለማድነቅ በጣም ነው የምትሸማቀቀው። አሁን ዋው ሲያምር ምናምን ብትል አንደኛ በጓደኞች ሙድ እያዘባለ ያማል። ይሄ እንትን ይመጣል ወንድ አይደለህ እንዴ ይባላል። እና የሆነ እግዚአብሔር ይስጥ እግዚአብሔር ብቻ ነው እንትን የሚመጣው። አበሻ ኢትዮጵያ ሲባል ወንድ አይደለ እንዴ ብለን ስላደግን ወንድም ማድነቅ ውርደት ወይ ይመስለናል፣ ወይም ወደ ሌላ ጉዳይ እንወስደዋለን። ግን እኔ በዚህ እስማማለሁ። እኔ በዚህ አልስማማም። እኔ በዚህ እስማማለሁ። እስቲ የምትስማማበት መንገድ ንገረኝ። ባህሉም አንጻር አሁን አስተዳደጋችንም አይተህ ከሆነ አይደለም እንትንና ለማታውቀው ሰው ተውና ቤተሰብ ራሱ ምን ያህሉ ሰው ነው እናትና አባቱን ገብቶ ሲወጣ ወዳቸዋለሁ ብሎ የሚወጣው ምናምን? ምክንያቱም እኛ ቤተሰቡን ለምሳሌ እንደዛ የለም። እኔ እናትና አባት እህቴ በቃ ወድሻለሁ በቃ ቻው ምናምን ተባብለን አላቅም፣ በቤተሰብ ደረጃ ማለት ነው። የማታውቀው ሰው ጋር ስትሄድ ደግሞ ሴት ልጅ ታምራለች ምናምን ይባላል፣ ችግር የለብኝ በሱ። እኔ የምላለው በጣም አምሮብሻል ታምራላችሁ ብዬ በፖዘቲቭ መልኩም በኔጌቲቭ መልኩም የተያዝብኝ ጊዜ አለ፣ ወደ ሴቶች ሲሆን ማለት ነው። ወደ ወንድ ሲሆን ግን ምን ያደርጋል? ሲጀመር ወንድ ልጅ ታምራለህ ተባለ አልተባለ ምን ያደርግለታል? ኦኬ እሱ ጋር ገብቷል። አሁን መባል የለበትም ሳይሆን አፕሪሼት ያደርገዋል እኮ ማለት ፍቅሩን ስገልጽለት ምን ያህል ለሱ ያለህን ፍቅር ለጓደኛ ያለህን መውደድ ኢቭን ለወንድምህም ቢሆን ያው ወንድምህም ወንድ ነው አይደለ? ወንድማዊ ፍቅር ትሰጠዋለህ እኮ ከሚያደርግልህ ነገር በመነሳትም እንደገና ደግሞ ሰው በመሆኑ ብቻ የሰው ልጅ ፍቅር መስጠት መቻል አለበት ብዬ ነው የማምነው። እኔ አሁን አንተ ያልከውን ነገር በትክክል አንተ ለምደኸው እንደዛ ሆነ ያደግከው ወይ ብለህ ብትጠይቀኝ ምናልባት አባቴን በጣም ከምወዳቸው ሰዎች መሀል በጣም ለአባቴ ነው እኔ ቦታ የምሰጠው። እውነት ለመናገር በጣም ከፍተኛ የሆነ አክብሮት ስላለኝ ግን በቃላት ገልጬለት አላውቅም። እድሜም ያው ቀድሞም ስላረፈ በህይወት እንደዚህ ነገሮችን ለማውራት የምንችልበት እድሜ ላይም አልደረስኩም ነበረ። ግን በቁጣ ውስጡላ የእሱ ፍቅር ግን እኔ ውስጥ ነበር፣ እየቆጣኝ እየመታኝም ጭምር ማለት ነው። ወደ እናቴም ስመጣ እንደዛ ነው። ስፔሻሊ እናቴ ጋር ደግሞ አብሬ ስላላደግኩ በኋላ ላይ ስቀርባት ነው ያላትም ጥንካሬ ጉብዝና በማየት እናቴ ለካ እንደዚህ አይነት ሰው ነች በማለት ነው ፍቅሬን በተግባር በማደርግላት ድርጊቶች ነው ለእናቴ ደግሞ ፍቅሬን አሳያት የነበረው። በኋላ ላይ ከፍ ስላልኩ ማለት ነው። አሁን እሷን በህይወት የለችም፣ ነፍሳቸውን ይማር ሁለቱንም። እና ከዛ ውጭ ግን ጓደኞቼ ቃል በቃል ነው መነግራቸው እስኪ ጨንቃቸው ድረስ ማለት ነው። ኦድ ነው የኔ ባህሪ ትንሽ ማለት አሁን ቅድም ትንቢት እንዳለው ነው። ሁለታችሁ ቁጭ ብላችሁ የሁለታችሁ የጋራ ጓደኛ ቢመጣ እና እኔ በጣም የሚስበኝ አይነት ከሆነው በጣም የሚገርም ነው ምናምን ብዬ ሀሳብ ሰጣችሁ እላለሁ። መፈራ አይነት ሰው አይደለሁም።
የመጀመሪያ ሰዓት ላይ እኔን የሚቀርቡኝ ጓደኞች በዚህ መንገድ የሚያቆኝ ሰዎች ትንሽ በባህሪ ደንገት የሚልም ሰው ነበር ሁለት ለመናገር ግን ምንድነው ችግሩ ምክንያቱም የመጀመሪያው ነገር ያህል ልጅ ወይም ያቺ ልጅ በእግዚአብሔር አምሳል ነው የተፈጠሩት እናልባት ነገሩ እንዶ አላቅብድባችሁ እንጂ ይሄን እናንተም ታምኑበት አላችሁ ስለዚህ የሆነ እግዚአብሔር የሰጠነን ነገር በሱ አምሳል የተፈጠረን ነገር ቆኖ ፍቅር ለፈጣሪያችን ያለን ፍቅር እኮ ከፍተኛ ቆኖ አይደል መስዋዕት ሆናላችሁ እኮ አይደል በእምነታችሁ የሚመጣ ነገር ላይ አይደል የትኛውም እምነት ውስጥ ስትሆኑ ስለዚህ በሱ አምሳል የተፈጠረን ሰው ደግሞ ምን አለበት በዛ ደረጃ ፍቅር ብንሰጠው ብናከብረው ሰው ነኝ እንደኔ ሰው ነው ከሚል ሳቤ ብቻ ዝም ከመነል ይሄ የሁሉም ሰው ሳቤ አይደለም በርግጥ መውደዱ ማድነቁ ምናምን እኮ አለ ፊታቸው ላይ አስተውቀባቸዋል አይነግሩም ግን ያበሻ ኩራት የሚባል ነገር አለ እሱን ብለው ይሄ እንትኑ ይሄ ፍቅር መስጠቱ አክብሮት መስጠቱ ምናምን ነገር እሱ ግዴታ ነው አሁን ችግራችን ምን ላይ ነው እኛው መግለጹ ላይ ነው አይደል መግለጹ ላይ አሁን አበሻ ግልጽ አይደለም ምንም ቢገለጽ ምን ነው ችግሩ ቢገለጽ ምን ነው ችግሩ አዎ ቢገለጽ ምን ነው ችግሩ አበሻ ይሁን ምን ይገለጽ እኔ እንደውም ቀደም አልክ አይ ላቭ ዩ ተብሎ ይጻፋል አልከኝና ባምንበትም ቃሉን ለመጠቀም እቸገራለሁ አንዳንድ ጊዜ ማለት ሌላ ነገር ሊያስቡ ይችላሉ ይሁን በእንግሊዘኛ ይገባሃል በእንግሊዘኛ ኢቭን በእንግሊዘኛም እንደውም ወድሃለሁ ይቀለኛል አፈቅራለሁ አይደለም ኦቪስ ግን በጣም ነው ወድህኮ በጣም ነው ላንተ ያለኝ አመለካከት ምናምን ብዬ እነግርሃለሁ ጥሩነት መካሪነት ግን ከተግባባው ሰው ጋር ነው በርግጥ ከተግባባው ሰው ጋር ይባላል እኮ በርግጥ አሁን ያበሻም ባህል አዎ ሳልግባባ ግን እኔ ይሄ እንትኑ ናይቼ በጣም ጉድ ሉኪንግ ነህ በጣም አሪፍ ነው ዛሬ ጥሩ ለብሰሃል ምናምን ብዬ አጠና ይዘበራልኛ እኔ ላይ ነው ና አባ ወይ የሚያመሰግነኝ ሰው በጣም ቆንጂ ነው ምናምን እንትን ነው እንደምታምሩ ነው አብትለው እንትን ነው ግን ባበሻ እንትን ኮንሰር ነው ባበሻ ባህል ኮንሰር ነው እስቲ ሲያምርብህ ወይ ሰፈር ሰውም ይሁን ምን ጓደኞችም ይሁን ሲያምርብህ ሲያዩ ያምርባህል ሳይሆን የሚሉ እንዴ ዛሬ ፎብ የልትይር ነው ካሊል ከበስተቀር ከተረገለ በስተቀር ማን በቁምጣዋል እንደሚል የልትይር ነው ግራት ይጋባል አንተም ማለት ነው ታጥበስት መጣ እንዴ ዛሬ ምን ታጥበው ተጣሩ እንዴ ምን ለሰው ነው ያለው መጀመሪያ ከነቀፌታ ምን ጀምር አይ ቲንክ እንደዚህ አይነት ሶሳይቲ መጥቶ እና የሆነ በቃ የሆነ ነገር ፎብ ለሲያየም የሆነ ቦታ ልትይር ነው ወርቀት ይዘ ይውጣ ከሆነ የሆነ ስራ አፕላይ የምታደርጋ አይመስልም የሆነ ድርጅት ያቆቆም ከሆነ ይመስላል አንተ ሰው የሚረዳው እንደዛ ነውና ይሄ እንትና ያርግልህ የምታደርገው ነገር ከሚደግፍህ ውድቀትህን ነው የሚጠብቀው ውድቀትህን ብቻ ሳይሆን ከጀመርከው በኋላ ላለው የሆነ ነገር ሲጣመምብህ እኮ አይሆንም ምናምን ብሎ ፈል ያርግብህ እኮ ምን ይሄ ማለት ባል ነው እሱ ግልጽ ነው እኮ ስለዚህ አሁን ክፉ ነገር ጎላና ይሄ እነዚህ መደናነቁ አሁን እስቲ ብዙ ታዋቂ ሰዎች ሲሞቱ እኮ ያየነው አይደል ከሞተ በኋላ ነው በጣም ሞያለ ያየ አይደል ብዙ ሰው ከሞተ በኋላ ነው እሱ እንደዚህ ነበር ማለት ታዋቂ ብቻ ሳይሆን ኖርማልም ሰው ሲሞት ምን ይመሰገነው ከሞተ በኋላ ጥሩ ሰው ነበር ነው እንትን ነው ግን እንዴት እንደሞተው የሞተ ሳል ነገርው ራሱ በመሞቱ ትላለህ ያ የሞተ ሰው በነገራችን ላይ የሆነ እንትን ይፈልጋል ሚል ፊልም ላይ እነሰይፉ ይሰሩበት ካያችሁት እሱ ፊልም ጋሲዩም አዎ አምለሰት ይሰሩ አዎ እነ ሸዋፈራው የሃውልት ላይ ድጻፊ ሆኖ ነው የሚናገረውና ለአባቴ እንትን ላጽፍ ልመጣ ነው መጥቼ ነው ለሃውልት ላይ ታሪኩን ላጽፍ መጥቼ ነው ሲል ያንተ አባት ጠጪ ነበር ወይ ልጻፍ ተውነቱን ነው ማስቀበረው ሴት አስኮበላል ብዬ ልጻፍልህ አዛ ይርከዚ ምናም ብሎ ነው ዝምበልና ብላ ማረጋለ እንደዛ የሆነ ሰው ማለት ሲሞት ክፉ ይሆናል እኮ ወይ ነው በጣም ቀናሶ ላይ ይችላል ግን ልክ ሲሞት ወይኔ መልካም ሰው እኮ ክፉ እኮ አንተ ልጅ ሆነ እየተጫወት ባጣና የሚያባረሰው ይሄ ሲሞት እናቶች ምናም ተሰብስበው አሁን እኮ ደከለ ይሄ መቅረት ነው ያለበት ነው በጣም ቴንክ ዩ አሁን ቅድም ያልኳል ለምሳሌ አሁን ወደ ወንዱ ብቻ አረግ ነውና ኢቭን ወደ ሴቶቹ ራስ አሁን ለምሳሌ ሴት ልጅ በዛም የደረሰብኝ ብዙ ፈተና አለ እስቲ ንገረኝ እኮ ነው በሴት ልጅ አሁን ይደነቃሉ መንገድ ላይ ታምራላችሁ ማለት ይባላል ግማሹ ለከፋ ነው አዎ እና አንተ ከልብህ ማለት ነው የሆነ ጊዜ ገጠመኝ ልንገር ሰፈር ውስጥ እየሄድን የሆነ በዓል ሰሞኑን አላቅም ብዙ ሴቶች ናቸው ባህላዊ ቀሚስ አርገው በጣም ነው የሚያምሩት እንዳሉ ሰፈሩን ዘግተው ትይዩ አብረን ነበር እና አብረን ነበር እኔ አስቤውታል ነበር ነገር ላይ ሳላስቡ ነው ወይኔስ ታምሩ አልኳቸው
ከዛ አመሰግናለሁ ያለ አይደል ምን አይነቱ ነው ማለት ብላ አጉል አስተያየት ያየኛል ቆርቆሮ ያለ ቆርቆሮ አሚያለው ማመስገን ብንለምድ ምን አለበት እንዴ እሱ ነው ኮንም ብለ ለምሳሌ አሁን እኮ የማህበረሰቡን ችግር እንዳንደረሳው እኮ ነው እንዴ እናድርግ ብለን ወደ መፍትሄ ስንሄዳውን በኋላ ላይ የማህበረሰቡ ያለበትን ማሳሰብ ሁኔታ ምክንያቱም እኛ አዲስ ነገር የተሻለ ነገር ነው ብለን ይዘን ስንመጣም ደግሞ ማህበረሰቡ ያለበትንም ነገር መቀበል አለበት ያለበትን አቋም አይ እኔ በዚህ ጉዳይ ላይ ምንም ልቀበል የምችለው ነገር አይ የግዴታ ደግሞ ማህበረሰቡ እንደን ካላሰብኩ ማለት መቀየር መቻል አለብን አይ ማህበረሰቡ አስተሳሰብ ሁሉ መቀየር መቻል ያለብን አንድ ነገር ደግሞ አስተሳሰብ ለምን የተቀየሩም ሰዎች ግን አሉ እኔ ነግሬያቸው የተቀየሩ ጓደኞች አሉ አስተሳሰብ ለመቀየር ማለት በጣም ትለያለህ ሶስቱን ታባክን አይ አታባክንም አንተን የሚመስሉ ሰዎች አሉ አሁን እኔን የሚመስሉ ሰዎች አሉ ለምሳሌ በጣም ይሄ ነገር አብዛኛው ይሄ ውጪ ቀመስ ውጪ የኖረ ሰው ይረዳሃል አድናቆቱን ይቀመስ ብቻ ሳይሆን የውጮቹ ሚዲያም ራሱ በደንብ እንትን የሚል ሰው አዎ እሱ ለውጣለ ምን ነው ማለት ከዛው ውጪ ግን አት ያነሳው ለከፋ የምትለዋን ፓርት እናንሳት ትንሽ ጎል አርገን በሴት ከመጣን አዎ አብዛኛው እስቲ ሴቶች አምሮባቸው የሚሄዱ ከሆነ ወንዶች እንዴት ነው የሚላከፉት ትክክለኛ አማርኛ ማይጠቀሙ ኦኬ እሱ ጋር ኢቭን አዎ ትክክለኛ አማርኛ ማይጠቀሙ አሁን እስቲ ነው በቃ ኩል የሆነ ወንድ በጣም ይወዳት ልጅ ካየ አሁን ለምሳሌ እንደዚህ አይነት ሪስቶራንት ስናም ቁጭሉ የምታምር ልጅ ካለ ሄደ ጨበጠ በጣም ቆንጆ ነሽ ብላት ብትመለስ አንደኛ ለሷ ማክብሮት መጨበጡን እንኳን ተው በነገራችን ላይ እንትን ያው ማለት ምንድነው አልተለመደም እንኳን አይደለም መጨበጥ ጮክ ብለህ አንድን ሰው ካየኸው ምን አለብኝ ብሎ ወደ ራሱ ያቀኛል ምንድነው ምናምን ኔጌቲቭ ላይ ነው ቀጥታ እንትን እኮ ነው ቴዳውን አወደው ነው ምናምን የሚባል ነገር አይደለም እንትን ነው ግን አሁን ማለት ያለውን ግን ስማይል ማድረግ ሪስፔክቱ እኮ ሄደ አክብርሃት ሰላም ብለሃት ቆንጆ ነሽ ምናምን ብለህ ብትመለስ ይሻላል ወይስ ታክሲ ላይ ስትሰለፍ ተበቀ አረ ምናምን ብለህ ብትልቀቅ ይሻላል ለሷም ላንተም እንትኑ ስማማለሁ አንተ በምትለው እኮ ስማማ ግን ሄደ ጨበጠ በጣም ታምራለች ብትላት ምን አስበህ ነው ልትልስ ይችላልች ቀጥታ እንዴ ነው የምትለ ያው የምንሄድበት መንገድ ነው የሚወስነው በቃ እኮ ኪ ፖይንቱ ምን መሰለ ፍቅር መስጠት አክብሮት መስጠት ሁሉ ተገቢ ነው መግለጽም አለበት አሁን እኔ በጣም ቆጭ ያን ቀድም እንዳልከው ነው ከቤተሰብ ጋር ከአብራ አደጎቹ ጋር ከጓደኞቹ ጋር ሳትነጋገር ይሄ ነገር ዝም ብለ እንደዚሁ አልፎ ጊዜ አልፎ ትለያያለ ነገሮች ያልፋሉ አይደል ይሄ ሞዴላችንን እንግለጽ እኮ አው አሁን እንገልጽበት ሁኔታ ነው ችግር ያለ እንደው ጫግር ቀድም እንዳልኩ እንደ ልብ ማውራት አችልም ምክንያቱም ውጪ ሰው ስለለመደው ይሄን ነገር ኢቭን በጣም ይሄ ነገር ኖርማል ከመሆኑ የተነሳ ጫግር ይሄ ወዳለው እንደ ጓደኝነት ወዳለው ክብሩ አልፎ እንደ ፍቅር ጓደኛ ወዳለው ለማለት ማስረዳት ይከብዳል በዚህ ሰዓት እነሱ ጋር ደግሞ ገብቷል ኤክስትራ የምትሄደው በቃ እዚህ ጋር አፍቅራለሁ ብትል ቀጥታ ወደ እንትን ይወሰድብህ ወደ ጥግ ወደ ፍቅር ጓደኝነት አይደለ እነሱ ጋር ግን ወዳለው በስቶ የፍቅር በፍቅር ግንኙነት ያህል ሞዴል መሆኑን ለማሳወቅ ኤክስትራ መሄድ አለበት ምክንያቱም ኖርማል ነው ይሄ አይ ላቭ ያለው መባባሉ ማለት ነው ጫገር ስለዚህ እኛ ጋር መሆን ችግሩ እንደዚህ እንደ ልባችን ይሄ ሞዴላችንና ፍቅራችን ንግለጽ ካልን አገላለጹ አዎ ብዙ ሰዎች እንደውም እኔ እኮ በጣም ነው ሞድ ላንተ ያለኝ መለከከ በጣም የተለየ ነው ስትለው እንዴንም እኮ ወዳለው ሰው አይደለህ እንዴ ነው የሚለው ያ ብቻ አይደለም እኮ ቀደም እንዳልከው እኮ ነው ውሻ መጥቶ ሲልስህ ምናምን ስትረስን ያራግፍልሃል እደጅ ተጨንቀ የመጣው ነገር ትረሰው አለ ታጫውቶ አለ ልታጥበው ትችላለ ምናምን ስትቆጣውም ሰማሃል እኮ ያ እንዳንዴ እንዴት ነው ሴንስ የሚያረጉት ላለው ግራ ይገባኛል እነት ለመናገር ማለት በዛ ደረጃ እኔ በፊስራ በመስራ ሰዓት ልክ ከመኪና ሰወርድ ምትመጣድንበት ነበረች በጣም ትቀበለኝ ገና ከርቀት ታቀ እንዚ በሽታ ያቃሉ እንዴ ምናም በየግራስኪ ገባኝ ድረስ ማለት የምንሰጠው ነገር የተለየ ነው ፍቅር እኮ በአይን ውስጥ ሁሉ ሄዳልኩ እኔ በጣም ወደውን ሰው አይኔ ላይ በደንብ የሚያስታውቅ ስስም ነኝ ለነገሩ በፍቅር በጣም ተጠቂ ነኝ እኔ ባሳለፍኩትም ህይወት ማለት ነው የማድነቁ የመውደዱ ነገር እንዳለ ሆኖ ደግሞ እንደ በጾታዊ ፍቅርም ሲካሄድ ያሳለፍኩት ነገር ቶሎ ነው የምሸነፈው አይደለም ለሰው ልጅ ቁስ ነገር ላይ ምራሱ እንዲሳይ በጣም ሞዳቸው ነገሮች አሉ አይቼ ዋው ይሄ ዲኮር እንዴት ያምራል ይሄ ነገር ምናምን ብዬ ነው እንትንምል ይሄ የኔ ያመለካከት ነው እንደዚህ አይነት ሰዎች ደግሞ ቅኖች ናቸው እውነት ለመናገር ማለት ነው ግን እየወደደህ ምን ይያለ ደግሞ ከውስጥ ጸጥ ብሎ ሳይነግርህ የሆነ ነገር ከውስጥ ኔጌቲቭ ነገር ብቻ አንተ እኮ ቀደም እንዳልከው በቃ ዘነጣህል ምናምን ዛሬ ስራ አለ እንዴ ይልሃል ወይ የተለየ ነገር ኔጌቲቭ ብቻ ለምን ይታሰባል ጥሩ ለብሰህ አንዷን ጥቁር ብቻ ማውጣት ምን ያስፈልጋል? ገብቷል አይደል? ድም ካለው ውስጥ ነው ኔጌቲቭ መፈለግን ብቻ ሳይሆን ሳይታወቃቸው
ሰዎች ሳይታወቃቸው ወደ ኔጌቲቭ ይመስልባቸዋል። እነሱ ለመናገር የፈለጉት እንደነው ዋው አውሩ ባህል ዛሬ ለየት ብለሃል እንትን ነው ብታላ ልዩ መስላሃል ይዳለ ማለት ግን በቃ መናገር ማለት አማርኞቹ እንደነው አጣቀሙን አይጭቱም እንዲብል ሌላ ነገር ነው እና ምናምን ብለው የሚያስቡ ስለዚህ አማርኛውን ተጠቅመን እንግለጸው ከተባባልን ማለት ነው ሌላ ነገር ነው ይመስልብናል። ግን ማድነቅ አሁን ለምሳሌ እስቲ መጀመሪያ ስንገናኝ እኛ እንዴት ነበር? እኔ ምን ብያለሁ ላንተ? መጀመሪያ ስንገናኝ እኮ ስለ ከለርህ ነግሬሃለሁ ምናምን ያ ያንተ አመለካከት ምክንያቱም ጓደኛ ይዞህ መጣ ከዛ ነው ያወራው። ከዛ ግን ስታቀኝ ወቴዲ እንዲያነሳው ነው ብለህ ነው ደምደምህ ቁጭ የምትለው። አቲጋም እንደዛ ነው ያለኝ ነገር ምክንያቱም የሆነ ነገር ሳይ ከማይበት አንግል ነው የምናገር። መጀመሪያ ነግሬሃለሁ ካንዴ ካወቀኝ በኋላ ግን አለቀ። ስትሳሳት ደግሞ አረማሃለሁ አሬ ለም ጸጉር እንደዚህ ያደረከው እንዲኳል ነበርም ዛሬ ለምን አለባበስ እንዲሆነ ምናምን ብዬ በራሴ የምሰጣቸው አስተያየቶች ደግሞ አሉ። እና እኔ እንደው ለመዱት ይለመድ መደናነቅ ጥሩ ነው ብዬ ነው ማስበው። የምትጨምሩት ነገር ካለ እኔ አንተ ያልከው ስማማለሁ። ግን አሁን ቅድም ይሄ ማህበረሰባችን ያለበትን ሁኔታ እንወቀው መጀመሪያ። አንተ አሁን ዝም ብለህ የዞርክ ማንንም ሰው ይሄን ነገር መናገር አትችልም። ተገቢም አይደለም። ግን የሆነ እኔ ያልኩትን አስተሳሰብ ተገቢማ ነው እየዞርክ መንገሩ ባይሆንም በስራ አጋጣሚ ጉዳይ ልታስፈጽም በሄድክበት ቦታ ታንኪዩ በጣም ጥሩ ሰው ነሽ የጉዳይን ቶሎ ጨረሽልኝ በጣም አሪፍ ሰው ነሽ ማመስገና እኮ ነው። አሁን እኮ ይሄ ውድ ማርነቅ ማመስገኑ ራሱ እኮ ነው ወደ ፍቅርም ሄዱ ከዛ ጓደኛ ትሆናለች ልነግርህ እኮ ነው። ሰው ኮንፈርት አይሰማም አይደል ሀበሻ እንደዚህ አይነት ነገር ቁጭ አድርገን ማታቆሱ ኮምፕሊትሊ ታክሲ ሰልፍ ላይ ቆመ አትል እንድታምራለህ አንቺ እንድታምሪያለሽ ማለት ሌላ ነገር ነው ሰው ይመስለው ቀድሞና። ስለዚህ ይሄን ነገር ስናደርግ ለዚህ መምሰል እኮ ችግር የለም መሰለኝ ሊነደዱብኛሉ ሴቶች ምን ያውስ ነገራቸው ከሌላ መንገድ የሚያስቡብኝ ሴቶች አሉ። ሙሉ ለሙሉ ባለላትስ በቃ በጾታዊ ነገር ከሆነ ያሰበችብኛላችሁ ብቶ አዩ እንትን ነው ግን ሌላ ነገር ያሰበች እሱ ነው አየው ብቶውስ የምትለው አንተ እንደፈለክ ብታቀርቡ የሚቀበል ሰው ትክክል አሳሰብ ማለት አይደለም ትክክል አይደለም ማለት ይለቀቁ አያመጣው እንትኑ። አሁን እኔ ለምሳሌ መንገድ ላይ ቆሜ አንድ ሰው ታምራለህ ቢለኝ ልል ይችላል ደሞ ላሉ እንጂ ምን ነው ላሉ ልል ይችላል ምን አስበህ ትክክል አለ ገባ ችግር እኮ የለውም ችግር የለውም ግን ገጥመህ አቃል እኔ አርንቄ አላቅም እንደዚህ ተደንቀህ ማላቅም እንደዚህ በቃ ከዚህ በኋላ ምን ነው ያደንቁታል እንዴ ስንት የሚደነቅ ነገር አለ ይሄን ነገር ሰው ይቀበለን ስንል ማለት ነው። በተለይ አንተ በጣም ፈርምሊ ይዘዋል ይሄን ነገር ሰው መቀበል አለበት ስትል አዎ ማህበረሰቡን ተረዳው ነው የቀየርኩትም ብዙ ሰው አለ እንጂ ማለት ሊሆን ልትቀይረው እንደዛ ምን መቻል አለባችሁ አሳሰባችሁ መቀየር መቻል አለበት ብዬ ቴንክ ዩ ምናምን ብሎ የተቀበለኝ ሰው አለ። ቴዲ እንዲህ ነው ብሎ የሚያምን ሰው አለ። አሁን በዚህ ፕሮሰስም ደግሞ ከሰው ጋር መጣላት የለብንም ሰው ማስከፋት ደግሞ የለብንም ሰው ይኖራል እሱማ ይኖራል። ስለዚህ ይሄንን ለማስቀረት ነው እያልኩ ያለሁት እኮ ማህበረሰቡን ስትረዳው ገብቶ ኋላ መንገድ አለው ይሄንን ቀስ ብለህ የምታስረዳበት መንገድ አለውና ቀስ ብለን እያስረዳን ቋንቋችንን እያስተካከልን ከተነጋገርን ነገሮች ሊቀየሩ ይችላሉ ምናምን ጥሩ ነገር ነው እንጂ መጥፎ ነገር አይደለም። የኔ ደግሞ እንትን የሚለው ትንሽ ማድነቁ ጥሩ ነው እንዳልኩ ነው። ያው እዚህ ጋር የሆነ ሰው ባይ ሄጂ ላድንቆ አልችልም። እንዳደክበት አለባበሱ በጣም የሚያምር ከሆነ ዋው በቃ ራሴ ጋር ነው የምዘጋው። ራሴ ጋር ዘጋ። ለወንድ ልጅ በነገር ላይ ይስማማል። ለወንድ ልጅ ሄደ ታምራለ ዛሬ ባህል ልዩ ነው ማርግለት አስፈልጎ እንትን ነው ለሴት ግን ታምራለ ሚንስኮ ከመልክ አንጻር ሳይሆን ያው አለባበሱ አሁን ጥሩ ፊት ያለው ጂም የሚሰራ ያለው የኢትዮጵያን ላይ አንድ በጣም ከባድ ቦርጭ ካለው ሰው ጋር ካየው አንተ በጣም አሪፍ ነህ ደስ ትላለህ ካልከው ነገ በቃ በዛ ነገር እንዲቀጥልበት ታረጋለህ። ኦ ይላል። አንዳንዴ እኮ ብዙ ነገር ኖሮት የራሱ ነገር የማይመስለው ሰው አለ። ስታደንቀው ግን ቴንክ ዩ ደስ ብሎት ይላል። ወንድ አይነትም ሰው አለ እንደ ይላል። ምን ችግር አለ? ግን አሁን ማማር ከመልክ አንጻር ብቻ ላይሆን ይችላል። ይሄን ዲግል ደቃችሁና አሁን እኛ ጋር የሥራዎቹን ሁኔታዎች እናያቸው ምን ሰራቸው ኢትዮጵያ ሲተ ለምብሩት ላይ ኢትዮጵያ ግብርና ምናምን ብለን እንትን ሳይሆን ልክ ከእንዲህ ወደ ቦሌ ወደ ብስራተ ገብርኤል ምናምን እንዲህ ጥሩ ኑሮ ይኖርባቸዋል የምናስባቸው ሰፈሮች ላይ ያሉ ሰዎችን ስናገኛቸው በቃ ስታንዳርዱን የጠበቀ ልብስ ነው የለብሱት። ከዛ ደግሞ ትንሽ ወደዚህ ወደ መካከለ እሱ ዝቅተኛ ነው እሱ ዝቅተኛ መካከለ የሚሰራ ሰው እንደሰራ አሁን መርካቶ ውስጥ የሚሰራ ሰው ምናምን ገባ ከጠዋት እስከ ማታ ኖርማል እንትን ሽርጥ ለብሶ ነው ሊሰራ የሚችለው። ያን ሰው ልታየው የምችለው ወይ ቅዳሜ ሰርግ ላይ ነው እሁድም ወይ የሆነ ቦታ ላይ። አረ ጠዋት ሲገቡና ማታ ሲወጡ የመርካቶ ሰው በጣም ዘናጭ ነው።
አሁን እሱ ጋር ገጠውኛል። አረ ሲገቡ አንተ በሸረት ቀን አይታቸው ነው። እንደነሱ ደግሞ ዘናጭ ለም ስፖርት የሚሰሩ ለብሩ እኮ ያለው እነሱ ጋር ነው። ስታይሉንም ያቆታል በደንብ። አዎ አሁን እሱን ነው የምልህ። አሁን እኔ እነዚህ ይሄ ወቅቱን የጠበቁ ቦታዎች ላይ ካልሆነ እንደዚህ አይነት ሰዎችን የምታየው እንትን አትላቸው። ግን ያስታውቃል በነገር ላይ። ግን ከሰኞ ካርም ዘንጦ የሚውል ሰው ያለ ይመስለኝ። አይ አለ እንደ ሁኔታው ነው። ባይዘው ይዝነጣ ሲባል ይሄ ፋሽን መከተል ምናምን ሳይሆን በቃ ንጹህ ንጹህ ቆዳውን በስርዓት የሚጠብቅ አነጋገሩ ስርዓት ያለው ሰው ስማይል የሚያደርግ። እኔ ገና መጥቶ የሆነ ሰው ፊቱን ከስክሶ ከሚያናግረኝ ስማይል አድርጎ ሲመጣ ዋው በጣም ደስ ይላል። ስማይሊ ፌስ ነህ በጣም ቴንክ ዩ ምናምን በቃ ደስ የሚል ሰው አለ ገና ስታየው። እንደዛ እንሆን በቃ ምክንያቱም ቀናችንም ብሩህ ሆኖ ይውላል። ከዛ በኋላ ያ ሰው ጓደኛዬ ነው የሚሆነው። ስልኩን እቀበለዋለሁ፣ ፍሬንድ አደርገዋለሁ፣ ሻይ እንጠጣለን፣ ጓደኛ እንሆናለን። ሰው መታፈራውን በዛ ደረጃ ነው ብዬ ነው የማስበው። ግን እንትን ነው የሆነ አሁን ሌላ ደግሞ ወቅታዊ አለባበስም የምናውቅ አይመስለኝም። እሱንማ ባለፈውም ተነጋግረንበታል። ጽድት ብሎ ካለው ቴዲ እሱን ሀሳብን ውስጥ እና ከዛ ይሄ እሳቤም ጭምር ነው ባይዘ ወይ አለባበስና እንትን ላይ ብቻ ሳይሆን እሳቤያችንን መጽዳት መቻል አለበት። አስተሳሰባችን ጥሩ መሆን መቻል አለበት ኔጌቲቭ ከሚሆን ገብቷል። መቀዳደም አለብን። ግድ የለም ቅድሚያ ያለ አንተ ቅድም አሁን በቃ አሁን እሱ ነው አሁን ትልቅ አይ ቲንክ እያዩ ያለሁት የመጣንበትን ባህል እኮ ደግሞ እንደዛ እኮ ነው። ደስ የመጣንበትም እንደዛ ነው። መሀል ላይ ነው እንደተከሰተ አላውቅም፣ ግን እኔ ልቅደም የሚባል ነገር አለ። የሆነ ጀኔሬሽን ሞቷል እኮ ይሄ ለሰው አክብሮት መስጠት አድናቆት። በቃ አንተ ይህን ትችላለህ፣ አንተ እንዲህ ላይ ጎበዝ ነህ፣ ውስጣዊ ውበታቸው ይመስላል የሚለው ነገር ስተናል ነው እሱ ወደ እሱ ይመለስ። እኔ ጃፓኖችን የማደንቃቸው በዛ ነው። አንድ ለአምስት የሚባል የሆነ አንድ ፕሮግራም እንትን አላቸው ታውቃለህ፣ ያሳደጋቸው እንትን ጥሩ እንትን አምስት ሰው አለ። አንድ ሰው ጋይድ ያደርጋል ግሩፑ እንዳለ አምስቱ ሰዎች። እኔ እዚህ ጋር መቅዳት እኔ ብችል፣ አንተ ስኳር ማድረግ ብችል፣ እሱ ማማሰል ብችል፣ የጋራ ነገር እንደዚህ ገባ። አንድ ሰው ነው አንድ እንትን ኢቭን እሺ፣ በመኪና እንትኖች ምርቶችም ካየን የሆነ ሰው ለአንድ ነገር ብቻ ነው ኤክስፐርት። ከዛ ወደ አንድ ቦታ ነው የሚጨርሰው። ይሄ አሳልፎ መስጠትን በቃ እኔ እስከዚች ነው የምችለው፣ አንተ ይሄን እርዳኝ የሚል ሰው እኮ የለም። አሁን ዝም ብሎ እንትን ወስዶ ቀጥታ የራሱን ነገር ብቻ ተበላሽቶ ማንጋደውም እንዲያርጉት ብቻ። ዋናው ምንድነው ለአንተ ከእጁ ማውጣት ወይም ደግሞ እሱ እንደዚህ ነው እንዲባልም መፈለግ፣ የትም ቦታ ስሙ እንዲጠራ የሚፈልግ ማህበረሰብ ያለ ይመስለኛል። ለዚህ ይመስለኛል። ለማንኛውም በጥቅሉ እንግዲህ ያጠቃለናል ብዬ አስባለሁ። ትልቁ ነጥብ ምንድን ነው? ቅድም እንዳልኩት ነው፣ ፍቅር ከእግዚአብሔር ነው የሚጀምረው። እግዚአብሔር ፍቅር ነው። እሱ የሰጠንን ፍቅር ደግሞ እኛ በደንብ ውስጣችንን እያንሰራፋን ተከባብረን ተዋደን ተፋቅረን መኖር መቻል አለብን። መከባበር ማድነቅ መቻል አለብን። ጾታ አትለዩ፣ ሰው በሚለው ደረጃ ብቻ አድንቁ። ጥሩ ወንድማችሁ ጥሩ ጓደኛችሁ ሊሆን ይችላል ብዬ ነው የማስበው። እና ይህንን ነገር እንልመደው እባካችሁ። እኔ የምከተለውም ነው ሰው የሚቀበለው ይቀበለዋል። አሁን ደግሞ ጊዜ የሰለጠነ ነው፣ ሰው በብዙ መንገድ ሊረዳው ይችላል። ኔጌቲቭ ነገሮች ካሉ ያን ሰው መልሶ በመንገር ማስተካከል ይቻላል። ስለዚህ የፍቅር ሳምንት ያድርግልን፣ ሀገራችን ፍቅር ያደርግልን፣ እኛም ፍቅር ይስጠን አይለየም በሚለው ዛሬ በምርቃት ነው የምንዘጋው አይደለ? ቴንክ ዩ ላይክ ሼር ሰብስክራይብ በማድረግ የቤተሰባችን አባሉ እናመሰግናለን።